የኮቪድ-19 ወረርሽኝ የዓለማችን ብሎም የሀገራችን ከፍተኛ የጤና ችግር ከሆነ ሰነባብቷል። ወረርሽኙ በቤንሻንጉል ጉሙዝ ክልልም በተለያዩ ወረዳዎች የመስፋፋት አዝማሚያ በማሳየት ላይ ይገኛል። ለኢቢሲ አስተያየታቸውን የሰጡት የመንጌ ወረዳ ነዋሪዎች እንደሚሉት በወረዳው ቫይረሱን ለመከላከል በመንግስትና በበጎ ፈቃደኛ አካላት የተለያዩ ጥረቶች ሲደረጉ ቢቆዩም አሁንም ህብረተሰቡ እየተዘናጋ መሆኑን ይገልጻሉ። እስከ ቤተሰብ ድረስ በቃ መስክ እንዲለብሱ እጃቸው እንዲያጥቡ ትልቅ ስራ ነው። በቃ መንግስት ማለት ህዝቡ ይሄ ግንዛቤ ይሰዋል፣ ግንዛቤ በጣም ይሰዋል። ይሄ ነገር ውሸት ነው፣ ኮሮና የሚባል ነገር ውሸት ነው። አናምንበትም። እስካሁን ራሱ አላምኑበትም። አሁን እንደዚህ ጋወራ እንደዚህ አድርጉ ከተባለ አይሰሙ፣ አንለብስም ይሏሉ። ሌሎች ደግሞ ሰምቶ የሚጠቅሙ አሉ። በተለይ በቀጠር አካባቢ የሚመጡ እንደዚህ አድርጉ ከተባለ ጭራሽ ምንም ነገር አይመስላችሁም፣ ይጥላሉ። ፖሊሶች ጋር ይጣላሉ፣ ጤና ባለሙያ ይሰርባሉ፣ ይሄዱ ነው ያሉ። የመንጌ ወረዳ ሰላም ግንባታና ጸጥታ ጽህፈት ቤት ኃላፊና በወረዳው የኮቪድ-19 ተከላካይ ግብረ ኃይል ሰብሳቢ አቶ ሳላህ ራህመትላ እንደሚሉት ቫይረሱን ለመከላከል በርካታ የግንዛቤ ፈጠራ ስራዎች ቢሰሩም ቫይረሱን ለመከላከል የወጡ መመሪያዎች ተግባራዊ ያለማድረግ ችግር እንደሚታይ ገልጸዋል። መመሪያዎችን በሚጥሱ አካላት ላይም ህጋዊ እርምጃ እየተወሰደ መሆኑን በመጠቆም ጭምር የኮቪድ አዋጅ የተላለፉ ሞተሮቹ ይዘን በአዋጁ መሰረት የተቀጡ አሉ። ቅርብ ጊዜ የቀጣናቸው ወደ 30 ነው። ቅርብ ጊዜ ከዚህ በፊት የተቀጣ 24 እስካሁን 160 ሺህ የሚገመት ብር እንትን ለመንግስት ካዝና ገቢ ሆኗል። ይህ ሞተር ብቻ ነው። ሰዎች ራሱ የታታሸጉ ቦታዎችን በጉልበታቸው የፈቱ ሰዎች፣ በአጠቃላይ አዋጁ የተላለፉ ሰዎች በወረዳ ደረጃ ብዙ የቀጣናቸው አሉ። የመንጌ ወረዳ ዋና አስተዳዳሪ አቶ ከማል ሐሚድ በበኩላቸው ቫይረሱን ለመከላከል ከሃይማኖት አባቶች፣ ከሀገር ሽማግሌዎች እንዲሁም ከበጎ ፈቃደኛ አካላት ጋር በቅንጅት የማስተማር ስራዎች ሲሰሩ መቆየታቸውን ገልጸዋል። ይሁን እንጂ አሁንም ቢሆን ህብረተሰቡ አካላዊ ርቀትን ከመጠበቅና የአፍና የአፍንጫ ጭንብሎችን ከመልበስ አንጻር መዘናጋት እንደሚታይበት የጠቆሙት ዋና አስተዳዳሪው በቀጣይ የግንዛቤ ፈጠራና ህግን የማስከበር ስራ ተጠናክሮ እንደሚቀጥል ተናግረዋል። ወረዳው በሰራው ስራ እስካሁን በወረዳው ደረጃ ከአንድ ሰው በስተቀር እስካሁን ይህ በሽታ አልገባም፣ እንገባም አንፈልግም። ከዚህ ባሻገር ግን ክፍተቶች ግን አሉ፣ ክፍተቶች አሉ፣ ዋጋ ሊያስከፍሉ የሚችሉ ክፍተቶች አሉ። ጥሩ ነገር እንዳለ ሆኖ ማለት ነው። ዋጋ ሊያስከፍሉ ይችላሉ ብለን የምናስበው በተለይ አካላዊ ርቀቱ አሁን ክፍተት አለ። የተፈጠረው ግንዛቤ ቀላል እንዳልሆነ ያለውን የማስክ አጠቃቀም ክፍተት ይዘጋል ብለን ነው የምናስቡ። ወረዳው ከሱዳን ጋር የሚዋሰን በመሆኑ በድንበር በኩል በሚገቡና በሚወጡ ግለሰቦች አማካኝነት ቫይረሱ እንዳይስፋፋ አስፈላጊው ክትትል እየተደረገ መሆኑንም አቶ ከማል ገልጸዋል። ለኢቢሲ ጀማል አህመድ ነኝ ከቤንሻንጉል ጉሙዝ ክልል መንጌ ወረዳ።